ጠላታችን የሚያቅደው አምስት አደገኛ እቅዶች አሳድጄ ይዛቸዋለሁ ምርኮም እካፈላለሁ ነፍሴም ትጠግባቸዋለች ሰይፌንም እመዛለሁ እጄም ታጠፋቸዋለች በዚህ ውስጥ አምስት የጠላትን አጀንዳ ታያላችሁ የመጀመሪያው አጀንዳ ጠላት አሳድጄ ይዛቸዋለሁ ሁለተኛው ምርኮ እካፈላለሁ ሶስተኛው ነፍሴም ትጠግባቸዋለች ሰይጣን አንተን ወይም አንቺን በአላማ ውስጥ አስገብቶ በሌሊትም በቀንም ዲዛይን ያረጋል እንዴት ነው ምገላት እንዴት ነው ማስለቀሳ በእያንዳንዱ ቀን እንደዚህ ነው የሚቀመጠው አራተኛው ሰይፌ ታጠፋቸዋለች ጠላት ሰይፍ የለውም ማይንም መጽሐፍ ቅዱስ እንደውም ኤፌሶ ላይ የሚንበለብለውን የጠላትን የሰይጣንን ሰይፍ ማጥፋት እንድትችሉ እሳት ሰይፍ አለው ሰይፌም እንትላቸዋለች ታጠፋቸዋለች ያንተን ቢዝነስ ያንቺን ሥራ ያንተን ገንዘብ ያንተን ነፍስ ያንተን ጤንነት ያንቺን ትዳር ያንተን የልጆች ፍሬ የትኛውንም መልካም ነገር በመብላት ነው የሚጠግበው የመጨረሻውና አምስተኛው እጄ ታጠፋቸዋል ማንም ሰው በሁለት ዓለም ተጽዕኖ ውስጥ ነው ያለው ወይ በብርሃኑ ወይም ደግሞ በጨለማ የጨለማ ዓለም ተጽዕኖ በላዩ ላይ ያለበት ማንኛውም ሰው ለማንም ሰው በረከት ሳይሆን መርገም ነው የሚሆነው ዛሬ ግን የጠላቶቻችሁ ሰይፍ በእሳት ይቃጠላል ፓርት ኤን ወድለታ ተናግሬ ያለው ፓርት ቢ ነው ይሄ ግን ፓርት ቢ ቢሆንም ፓርት ቢ ውስጥ የታጨቁ በረከቶች በኢየሱስም አሁን ያገኛቸዋል አሜን ጠላታችን የሚያቀደው አምስት አደገኛ እቅዶች ከሰማይ እየተገለጡ ነበር እና በወዱ ክፍል አንደኛና ሁለተኛውን ተናገርኩ እና እግዚአብሔር ድንቅ ነገር አረገ እኔ ወደ ኋላ ከመመለስ ዘጸአት ምዕራፍ 15 ቁጥር 9 ያለውን አነብና አንደኛ ሁለተኛ ብዬ ከሶስተኛው ጀምራለሁ ኢየሱስ ይባረክ አሜን ዘጸአት ምዕራፍ 15 ቁጥር 9 ላይ እንደዚህ ይላል ጠላትም አሳድጄ ይዛቸዋለሁ ምርኮም እካፈላለሁ ነፍሴም ትጠግባቸዋለች ሰይፌንም እመዛለሁ እጄም ታጠፋቸዋለች አለ ምን አለ ጠላት ጠላት አሳድጄ ይዛቸዋለሁ ከዛስ ምርኮም እካፈላለሁ ከዛስ ነፍሴም ትጠግባቸዋለች ከዛስ ሰይፌን እመዛለሁ ከዛስ እጄም ታጠፋቸዋለች በዚህ ውስጥ አምስት የጠላትን አጀንዳ ታያላችሁ የመጀመሪያው አጀንዳ አንደኛው አጀንዳ ባለፈው የተናገርኩት ጠላት አሳድጄ ይዛቸዋለሁ ከሚለው ሐሳብ ይወጣ ሁለተኛው ምርኮ እካፈላለሁ ከሚለው ሐሳብ ይወጣ እነኚህን ሁለቱን ያው በመትከታተሉት አኖይንቲንግ ቲቪ ቻናል መልእክቱን ታያላችሁ እኔ ሶስተኛውን እጀምራለሁ ሶስተኛው ነፍሴም ትጠግባቸዋለች አለ ብዙ ሰው ብዙ ክርስቲያን የሆነው ለሆቢ እስከሚመስል ድረስ ማለት እኔ እንደው ሃይማኖተኛ ከመሆን ዝም ብሎ ተግበስብሶ አንድ ቦታ ከመጠራቀም እውነቴን እንምላችሁ እዛው ድሮ የነበርንበት ዓለም ውስጥ ብንሆን ይሻለናል መንፈሳዊ ነገር መንፈሳዊ መሆኑ በደንብ ሳንረዳ እግዚአብሔር ቤት ውስጥ ከመንቀመጥ ምክንያቱም የጨለመው ዓለም very practical ማለት ተግባራዊ ነው ዝም ብዬ ጥቅስ ጠቅሼ ማልፈው ነገር አይደለም አሁን ስናገር የሰማችሁኝን እግዚአብሔር ብሎ ከሆነ የጠላቶቻችሁ ጀርባ ተሰብሮ ጠላቶቻችሁ ሲሞት ሲደቅ አይታችሁ ምስክርነቶቻችሁን ተቀብላችሁ ካልወጣችሁ የምናገረው ቃል ኢንተርቴይንመንት እንጂ ፕራክቲካል አይደለም እኔ ግን ሃይማኖት ልማድ የለኝም ፕራክቲካል መንፈስ ዓለም ያለውን እውነት በርግጥ ገብቷችሁ ከመጣችሁ ፈውሳችሁ እውነት ይሆናል ነጻነታችሁ እውነት ይሆናል አሜን ሁሉም ነገር እውነት ይሆናል አሜን እስኪ አንድ ሰው ወጋው ይበል አንተ አሁን እንደዚህ የምትለውን አሁን very practical ነው ብላችሁ እዛ ጠላት መንደር ውስጥ እዛ ጨለማ መንደር ውስጥ አንድ ጥላ ወጊ ዝም ብሎ ቀስታንስቶ ያንተን ጥላ መስሎ ወክቶት ያለህበት ቦታ ኩምትር አርጎ ያስቀምጣል እንደዚህ ወክቶ ማለት አሁን እነሱ እዛኛው ዓለም ውስጥ ነገሮችን practical በተግባር
ለመግለጥ የሚሆን አቅም ውስጥ ነው ያሉት። እኛ ጴንጤዎች ግን ዝም ብለን ነው እየተወዛወዘን ያለነው። እስኪ አንድ ሰው ያዝ እስኪ እንደዚህ መጽሐፍ ሲን አቤቱ የጠላቶቻችንን ጀርባ ሰጠህ። የጠላቶችን ጀርባ ምን ትላለህ? ተወጋል። እስኪ አንድ ሰው ያዝ እስኪ እስቲ ወጋው በልስ። አሁን ይሄንን ቃል ለምን አታምነውም? አሁን እየተወጋ ያለ ነገር አለ። ስማኝ፣ ድህነት ጠላቶቻችሁ ከሆነ፣ በሽታ ጠላት ከሆነ፣ መከራ፣ ችግር፣ ለቅሶ ጠላት ከሆነ ዛሬ ይቀበራል። ይህንን የትንቢት ቃል ማመን የማይችል ሰው እዚህ ውስጥ ካለ በጣም አዝናለሁ። አንድ ሰው ግን አምናለሁ የሚል ሰው ከሆነ ይቀበራል ይበል። ሰይጣን አንተን ወይም አንቺን በዓላማ ውስጥ አስገብቶ በሌሊትም በቀንም ዲዛይን ያደርጋል። How could I kill her ብሎ እንዴት ነው ምገላት? እንዴት ነው ማስለቅሳት? እንዴት ነው ይህንን ደስታዋን የማጨልመው? እንዴት ነው ዴስቲኒዎቿን ወይም ፍጻሜዎቿን እንዳትቀበል በሯ ላይ የምቆመው? እንዴት ነው ምዘጋው? እንዴት ነው ማረገው? በእያንዳንዱ ቀን እንደዚህ ነው የሚቀመረው። ለዚህ ነው መጽሐፍ ሲናገር ዘጸአት 15 ላይ ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ፣ ነፍሴ ትጠግባቸዋለች፣ ሰይፌ ታጠፋቸዋለች አለ ነው የሚለው። አለ ይላል። ዛሬ ስሙኝ፣ ጠላት የሚናገረውና የሚያቅደውን ማፍረስ የሚችል ሰው ከሌለ ይሆናል። አጠፋታለሁ ብሎ ካቀደ የሚያፈርሰው ከሌለ ያጠፋል። በነገራችን ላይ አንድ ሰው አንድ ጠላት ደብተራ ቤት ሄዶ በቃ ቢዝነሷን ዝጋው፣ እሷን ሽባ አርግ ወይ አሳብዳት ብሎ አቅዶ ነው አረም ሄደው ያቀደውን ነገር ለጠንቋዩ ነግሮ ጠንቋዩ እንዲ ብሎ ይሄን አርግ ያን አርግ ብሎ ነው የሚለው። እውነት ነው ውሸት ነው? ይሄ የሱ እቅድ ነው። ይሄ ያሰበውን ነገር የሚያፈርሰው ከሌለ ይሆናል፣ እየሆነም ነው። ብዙ ክርስቲያን አገልጋይ ነን የሚሉ እዚህ አጋንንት ሲወጣላቸው አይታቸዋል። የተደበቀ ነገር አቅዶ ድንገት ላያችሁ ላይ የተለጠፈ ዘንዶ በኢየሱስ ስም አናቱ ይወጋል ይላል ይላል። አሁንም እጆቻችሁን አንሱ። በእናንተ ላይ የታቀደ በእናንተ ላይ ፕሮግራም የተደረገ የትኛውም የአጋንንት አጀንዳ ዛሬ ኮላፕስ ያደርጋል። አሜን። እያ ሙና ቪሻ ክሪባ ጋዲያጋስ። አንዳንዶቻችሁ ህመሜ፣ በሽታዬ፣ ውጋቴ፣ ይሄኛው ያኛው ብላችሁ የመጣችሁት ነገር ጠቅላላ በጨለማው ዓለም ላይ በተሰወረው በድቅድቅ ጨለማ ውስጥ ዲዛይን ተደርገው ከመምጣታቸው በፊት ታቅደው የነበሩ ነገሮች ናቸው። ዛሬ ተረኛ እናንተ ናችሁ። እንደዚህ አረጋለሁ ብሎ አርጎ ከሆነ ዛሬ ፍጻሜ እናረግለታለን እያልኳችሁ ነው። ኦ ኦ ኦ ኦ ኦ ኦ ጆማኒ ቫሪካ ሲያቫክሎ ፕሪዲያማስ። የተዛተባችሁ እግዚአብሔር አምላክ ነገሩን ይገለብጠዋል። ጠላት ሰይፍ የለውም አይልም መጽሐፍ ቅዱስ። እንደውም ኤፌሶን ላይ የሚንበለብለውን የጠላትን የሰይጣንን ሰይፍ ማጥፋት እንድትችሉልን እሳት ሰይፍ አለው። ሰይፌም ምን ትላቸዋለች? ታጠፋቸዋለች። እንደዚህ ብሎ ነው ዲዛይን የሚያደርገው። እስኪ አንድ ሰው ጮሆ አልጠፋም ይበል። ቁጭ በሉ ስሙኝ። ጠላታችን ዲያብሎስ ሰይፍ አለው። ቬሪ ክሊር፣ ግልጽ ሀሳቡ ምን አለው? ሰይፉ ደግሞ ምን የሚል ነው? የሚያጠፋ ነው። ከዚህ በፊት እንደነገርኳችሁ ኢዮብን ለመክሰስ በእግዚአብሔር ፊት የቆመው ያ መንፈስ በሄሞስ የሚባለው ከዚህ በፊት ነግሬያቸዋል። ያ መንፈስ ቆሞ ለዲስትራክሽን ነው እግዚአብሔርን የጠየቀው። which means he has a sword ማለት ነው። ሰይፍ አለው፣ ይጠይቃል። እግዚአብሔር አላው ካረገው ይመጣል። ጤንነትን ይወጋል፣ ቢዝነስን ይወጋል፣ ዴስቲኒህንም ጭምር ይወጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ ግን የጠላቶቻችሁ ሰይፍ በእሳት ይቃጠላል። አሜን። የሱ ሰይፍ በጤንነት ላይ አንድ ጊዜ ካለፈ ሰው
ሪቨርስ ማያረጋው የማይቀየር በሽታ ላይ ላይ ይጣበቃል። ማይቀየር ማይመለስ ብዙ ነገሮች ሄደው ሄደው ወደ ካንሰር ሲደርሱ ሪቨርስ አይደረጉም ይላሉ ዶክተሮች። የጠላቶቻችሁ ሰይፍ ነው ይሄ፣ እግዚአብሔር ስጦታ አይደለም። እነኚህን ሰይፎች ዛሬ አንድ አማኝ ሰው ብቻ ነው መፈልገው ነው በናዝሬቱ ጌታ በኢየሱስም። ጤንነት ላይ ያለፈው ሰይፍ፣ ኢኮኖሚያችሁ ላይ ያለፈው ሰይፍ፣ ስራችሁ ላይ ያለፈው ሰይፍ፣ ተመታችሁ የነበራችሁ በጌታ በኢየሱስም የጠላቶቻችሁ ሰይፍ በእሳት ይቃጠላል። አንድ ሰው ጮሆ እሳት ይበል ባካችሁ። ይሆናል ይኑ ታቃለ ሰይፍ ሲያልፍብ ታቃለ። ኮሪያ ከኮሪያ እንትን ከንትን የሚባል ጥቁር አንበሳ ጋንዲ ተሽከርክሮ ተሽከርክሮ የህክምና ሪፖርት ብቻ ነው የሚያስይዝ። ሰይፍ መሆኑን የምታውቀው የትኛውም ዶክተር ስፔሻሊስት ኪውራ ያረገው ሰይፍ ነው። ኢየሱስ ይባረክ። ጠላት ዝቶ ያደረገው አንድ ሰው ጮሆ ተገለበጠ ይበልባክ። የጠላቶች ሰይፍ በሉ እስቲ በኢየሱስ ስም ዛሬ ዛሬ በሉ ይቃጠላል። ይህን ለማድረግ የተዘጋጀ ሰው ብቻ እጆቹን አንስቶ ይቃጠላል ይበል። እጆቻችሁን አንሱ። እሱ የዛተው እንደዚህ ነው፣ ሰይፌ ታጠፋቸዋለች ብሎ ነው የዛተው። ታውቃላችሁ። እጆቻችሁን አንሱ። ይሄ ያለፈው ሰይፍ ነቀርሳ አስቀምጦብ ከሆነ ጭንገፋ አስቀምጦብሽ ከሆነ ምንም ኮምፎርት የማይሰጥ ነገር ላያችሁ ላይ አስቀምጦ ከሆነ ዛሬ ቃል አወጣለሁ። አይ ፕሮፌሳይ እግዚአብሔር አምላክ በእሳት ያቃጥለዋል። ኢየሱስ የተባረከ ይሁን። እስኪ አንድ ሰው በእሳት ይቃጠላል ይበለኝ። ጮክ በሉና ይቃጠላል በሉ። አራተኛው ነፍሴም ትጠግባቸዋለች። ሰይፍን አስቀድሜ ነው ነፍሴ ትጠግባቸዋለች። እንዴት ባንቺ ለቅሶ ጠላትሽ ይጠግባል? ለጠላቶቻችሁ ጥጋብ፣ የሚታየው ቁስ አይደለም። ለጠላቶቻችሁ ጥጋብ፣ እሱ የሚያዘጋጀው መና አይደለም። ለጠላቶቻችሁ ጥጋብ ያንቺ እንባ ነው፣ ይጠጣዋል። ስቃይ ነው። ሲኦል እንደማይሞላ መጽሐፍ ይናገራል። ሰይጣንም እንደማይረካ መጽሐፍ ይናገራል። እዚህ ውስጥ ያለነውን በጠቅላል እያንዳንዳችንን ማድረግ የሚፈልገውን ሁሉ ክፉ ነገር ቢያረግ አይረካም። ሂኒድ ሞር ሌላ ይፈልጋል። ስለዚህ ሁልጊዜ አንተን ወይም አንቺን በመብላት ጥጋብ ነው የሚያስበው። ያንተን ቢዝነስ፣ ያንቺን ስራ፣ ያንተን ገንዘብ፣ ያንተን ነፍስ፣ ያንተን ጤንነት፣ ያንቺን ትዳር፣ ያንተን የልጆች ፍሬ፣ የትኛውንም መልካም ነገር በመብላት ነው የሚጠግበው። አንድ ሰው ጮሆ ዛሬ በሉ አትነካትም በሉት። ዛሬ በሉ ትመልሳለ። መጽሐፍ ሲነ ቤል የዋጠውን ምን ይላል? ይተፋዋ። ጤና የተዋጠባችሁ፣ ገንዘብ የተዋጠባችሁ፣ ስራ የተዋጠባችሁ ዛሬ እግዚአብሔር በቃሉ እንደዚህ ይላል ይተፋል። ይቻላል። ፖሲብል። ጤናሽን ማስተፋት ይቻላል። ከፍታህን ማስተፋት ይቻላል። ክብር ማስተፋት ይቻላል። ነፃነት ማስተፋት ይቻላል። ዴስቲኒ ማስተፋት ይቻላል። አንድ ሰው ጮሆ ዛሬ በሉ። ጠላቴ ሆይ አሁን ስማ፣ ትተፋለ። ይተፋል፣ ይተፋል። አንድ ሰው ጮሆ ትተፋለ ይበል። አሁን እዚህ ውስጥ ያለ ብዙ ጴንጤ ማለት ነው፣ ዝም ብሎ ስለ ራሱ ታለንት ወይም ስለ ራሱ ችሎታ፣ ስለ ራሱ የትምህርት አቅም ወይም ስለ ራሱ የትምህርት ባክግራውንድ ቤዛ አድርጎ አስቦ እኔ እንደዚህ ሆናለሁ ይላል። አትሆንም። በነገራችን ላይ እንደዛ አይኮንም። መንፈሳዊ ነገር የገባው ሰው እንደዚህ አይልም። ገንዘብ ራሱ ገንዘብ ራሱ እጄ ላይ የሚቆጠረው ገንዘብ ራሱ መንፈስ ነው፣ ተጠርቶ የሚመጣ ነው። ራሱ አንተ ስለ ወረቀቱ ነው የምትነግረኝ።
መጽሐፍ ቅዱስ ሲናገር ለሁለት ጌቶች መገዛት ምን አትሉ? አትችሉም። አንደኛውን ይወዳል አንደኛውንም ይጠላል። ለገንዘብና ለእግዚአብሔር ይላል። አማርኛው ነው ገንዘብ የሚለው፣ እንግሊዘኛው በዛው ነው የሚተረጎመው። ነገር ግን ወደ ግሪክ ሲፈታ ገንዘብ በሚለው ቦታ ማሞን ነው የሚለው። ማሞን ማለት የገንዘብ አምላክ ማለት ነው። ገንዘብ ራሱ አምላክ አለው እና ዝም ብሎ እጅ ላይ አይመጣም። እጆቻችሁን አንሱ። ኦ ጂሰስ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ የተዋጠባችሁ ማንኛውም ነገር በኢየሱስ ስም ይፈታል፣ ይተፋል፣ የታሰረ ይፈታል። ያው መንፈሳዊ ዓለም ላይ የተያዙ ነገሮች ዛሬ ሲለቀቁ ነው ማየው። አንድ ሰው ሲፈታ ነው ማየው። አንድ ሰው ተአምራት ሲሆንለት ነው ማየው። አንድ ሰው እግዚአብሔር አምላክ ድንቅ ነገር ሲያረግለት ነው ማየው። እግዚአብሔር አምላክ ሲያሻግረው ነው ማየው። እግዚአብሔር አምላክ ሲያስደንቀው ነው ማየው። አንድ ሰው ጮሆ አሁን ሆነ ይበል። ጠላቴ ሆይ ይበሉ፣ በኔ አንተ አትጠግብም፣ ልቀቅ ዛሬ በሉት። ምን በል ዛሬ? አይሰማም፣ አይሰማም። ከዚህ ቀን ጀምሮ አይ ፕሮፌሳይ ትንቢት እናገራለሁ። ባንተ ደስታ፣ ባንቺ ደስታ፣ ባንተ ከፍታ፣ ባንቺ ከፍታ፣ ባንተ ጤና ማጣት፣ በየትኛውም ክፉ ነገር ጠላትህ ከዚህ በኋላ አይከርስ ረግም ያለው አይጠግብም። በጌታ በኢየሱስ ስም አይጠግቡም አልኩ። ኦማማ እንዲቭራሼ ካራቫሲያ ካፖራ ዲያማስ ኢየሱስ ይባረክ። የመጨረሻውና አምስተኛው እጄ ታጠፋቸዋለች። ሪቨርስ ነው። እግዚአብሔር አምላክ የጠላቶቻችሁን እቅድ ዛሬ ይሰርዛል። እዚህ ጋ አሜን ይባላል። አሜን። አሁን ጠላት ምን እጅ አለው? እስቲ ቁጭ በሉ ስሙኝ። ማንም ሰው በሁለት ዓለም ተጽዕኖ ውስጥ ነው ያለው፣ ወይ በብርሃኑ ወይም ደግሞ በጨለማው። የጨለማ ዓለም ተጽዕኖ በላዩ ላይ ያለበት ማንኛውም ሰው ለማንም ሰው በረከት ሳይሆን መርገም ነው የሚሆነው። ሰው ራሱ በረከት መሆን ይችላል፣ ሰው ራሱ መርገም መሆን ይችላል። እግዚአብሔር ቃል ሲናገር ስለ ዮሴፍ የጲጢፋራ ቤት ተባረከ ነው የሚለው። ስለ ዮሴፍ ነው ግን ዮሴፍ ባይመጣ ኖሮ አይባረክም። ልክ እንደዚሁ አንዳንድ ሰዎች ቤት ውስጥ የሆነ ሰው ቤት እንግዳ ሆነውም ለኑሮ ለተለያየ ከገቡበት ሰዓት ጀምሮ ነገር ሽባ መሆን ይጀምራል። ለምን? ይዘው የሚገቡት ይሄንን የሚያደርግ መንፈስ ነው አላቸው። የነኩት ነገር ሁሉ ይጠወልጋል። አንዳንድ ሰዎች ላይ አሁን አለ። ዛሬ 1,000,000 ብር ብትሰጧቸው በሶስተኛ ወር የት እንደገባ እኔም አላቀውም የሚሉ አብረው የሚተክዙ ማለት እዚህ ውስጥ አላችሁ። የሆነ ነገር ጀምራችሁ ልክ ስትጀምሩ ጥሩ ሆኖ ተጀምሮ ከዛ ከትንሽ ጊዜ በኋላ የሚዳፈንባችሁ፣ አይ ከአገሩ ይሆናል ብላችሁ አገር ቀይራችሁ ሞክራችሁ አሁንም እንደገና የሚዘጋባችሁ፣ አይ ቆይ ምናልባት በቂ የሆነ ነገር አልያዝኩ ብላችሁ ከዚህም ከዛም ከዚህም ብላችሁ ጠርቀም አድርጋችሁ ጀምራችሁ አሁንም የሚዘጋባችሁ የጠላት እጅ ነው። የሚሰራው ደግሞ አንተው ላይ ነው። መጽሐፍ ቅዱስ ሲናገር የነካው ነገር ሁሉ ምን ይላል? ይባረካል፣ ፍሬዋንም ሁልጊዜ እንደምትሰጥ በውሃ ዳር እንደተተከለች ዛፍ ይሆናል ነው። አንተ የእግዚአብሔር መንፈስ በላይ ላይ ካለ የነካው ነገር ሁሉ ማፍራት አለበት። አየ የምትሸጠው ነገር አይደለም ባለጠጋ የሚያደርገው ነገር። ግን ማንኛውም አንተ ቆሎም ሽጥ፣ ቆሎ ሲቆሎ ቆሎ ቆሎም ይሁን የነካው ነገር ሁሉ ምን ይላል የሚለው አይሰማም። ምን ይላል? በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጅ ላይ የሚሰራ እግር ላይ የሚሰራ ጭንቅላት ላይ የሚሰራ ስራ ላይ የሚሰራ ምላስ ላይ የሚሰራ ጣቶች ላይ የሚሰራ የትኛውም ነገር ላይ የሚሰራ የትኛውም የጨለማ ኃይል ዛሬ በጌታ በኢየሱስ ስም እሳት ይጋለጣል። እጄ ምን ትላቸዋለች? ታጠፋልቸዋለች አለ ሰይጣን፣ ግን አይሆንለትም። አሜን። ሲያጠገበ ያለውን ሰው ራሱ ይጠፋል በሉ። ጠላትህ በሉት
ራሱ ይጣፋል። ጠላትሽ በሉ ራሱ ይጣፋል። ምን ይላል? በጌታ በኢየሱስ ስም ዛሬ አጣፋለሁ ብሎ ምይዘት ይሄና አረጋለሁ ብሎ ምይዘት የጠላቶቻችሁ ዛቻ መና ይቀራል። እስኪ አንድ ሰው ጮሆ መና ይቀራል ይበል። በፍጹም በሉ በፍጹም በሉ። ያሰበው ሁሉ አይሳካለትም። እኔም ይገርመኝ የሰው የክፋት ልክ ነው። ሰው አንድ ሰውን ማጥፋት ሲፈልግ አጥፊ መንፈስ ጋር ይሄዳል። ጠንቋይ ጋር ሄዶ የቤተሰባችሁን ስም ዝርዝር በጠቅላላ ሰጥቶ ብናርግልኝ አጥፋልኝ ብሎ ክፉ መንፈስ የሚሰራበት ቦታ ይሄዳል። እሱም ደግሞ ስራልኝ እንደተባለ ይሰራል። ዛሬ የብዙ ሰዎች ጥያቄ በዚህ በክፉ መንፈስ ተጽዕኖ ውስጥ የወደቀ ነው። እግዚአብሔር አምላክ ዛሬ ጌታን ፈልጋችሁ የመጣችሁ እንደሆነ ከሩቅም ይሁን ከቅርብ ከዛም ይሁን ከዚህ ፈልጋችሁ መጣችሁ ከሆነ እኔ ዛሬ ቃል አወጣለሁ። አሜን። ጠላቶቻችሁ ወገባቸው ይወጋል። አሜን። የጠላቶቻችሁ ኃይል ይሰበራል። አጋንንቶች በእሳት ይበላሉ። አሜን። እግዚአብሔር አምላክ በሽታችሁ ከላያችሁ ላይ ነቅለዋል። አሜን። የሚያምን ሰው ጮሆ አሜን ይበል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።